እናመሰግናለን እንደምላችኋል ተመልካቾች የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል ከዜናዎች ጋር ማርታ ግርማ አብራችሁ ቆያለሁ በኢትዮጵያ በአብዛኛው የሚመረቱ የምግብ ምርቶች ተፈጥሯዊ መስፈርትን የሚያሟሉ መሆናቸውን እውቅና እንዲያገኙ እንደሚሰራ ተገለጸ የኢትዮጵያ አየር መንገድ በበረራ ወቅት የተፈጥሯዊ ማዕድን ለዓለም አቀፍ ተጓዥ ደንበኞቹን ለማቅረብ ዝግጅት ማጠናቀቁን ገለጸ መሐመድ ራህመቱ የኢትዮጵያ አየር መንገድ በኢትዮጵያ አየር መንገድ ይብረሩ ተፈጥሯዊ ማዕድን ቋደሱ በሚል መሪ ሐሳብ ያገሪቱን ተፈጥሯዊ ምግብ ሀብቶችን ለማስተዋወቅ ዘመቻ ጀምሯል። ዘመቻው ከርሻ እስከ ጉርሻ ያሉ ባለድርሻ አካላትን ያሳተፈ ሲሆን አየር መንገዱ የኢትዮጵያ አርሶና አርብቶ አደሮችን ተፈጥሯዊ ምርቶችን በመጠቀም በሁሉም በረራዎች ተፈጥሯዊ ማዕድ ለተጓዥ ደንበኞቹ ለማቅረብ ዝግጅት ማጠናቀቁን የኢንፍላይት ካተሪንግ ዳይሬክተር አቶ በላይና አስፋው ገልጸዋል። ለሰውነት በሚስማማ ለጤና ጥሩ በሆነ መንገድ የኒውትሪሽን ቫልዩ በወጣበት የሰነ ምግብ ተመራማሪዎችም የተካተቱበት ይህን ሁሉ ነገር አድርገን ኦንቦርድ ላይ የሚገኙ ከስተመሮቻችን በሚወዱት በሚመቻቸው መንገድ የምግብ ነገሮችን ጨርሰናል ዝግጅታችን በኢትዮጵያ የሚመረቱ አብዛኞቹ ምርቶች ተፈጥሯዊ መስፈርትን የሚያሟሉ እንደሆነና እውቅና እንዲያገኙ ለማድረግ እንደሚሰራ የኢትዮጵያ አየር መንገድ የበረራ ምግብ ማደራጃ ቁጥጥር ዘርፍ ኃላፊ ፍቅር ተመኳንንት ይገልጻሉ ኢትዮጵያ አየር መንገድ ይህንን እንደ አንድ ድል በመጠቀም አሁን ካሉት ግብዓት አቅራቢዎች ጋርና እንዲሁም ከሚመለከታቸው የመንግስት ተቋማት ጋር በመቀናጀት እነዚህ ምርቶች ሙሉ በሙሉ ወደ ተፈጥሯዊ ወደ ሆነ መስፈርት ማምጣትና እውቅና እንዲሰጣቸው ማድረግ እንዲሁም ደግሞ እውቅና የተሰጣቸውንም በዘላቂነት አስጠብቆ ለመሄድ የሚያስችል ስራ ይሰራል ማለት ነው ተፈጥሯዊ ማዕዱ ስነ ምግብን ያሟላ እንዲሆንና በዓለም አቀፍ ደረጃ ኢትዮጵያ ምርትን ለማስተዋወቅ እንደሚረዳም የስነ ምግብ ባለሙያው አብነት ተክለ ያስረድተዋል። ፍላይት ላይ የሚቀርቡት ምግቦች ያንዳንዳቸው የንጥረ ነገር ይዘታቸው ምንድነው? ቀደም ሼፍ እንደተከሰው እንግዲህ ከመጀመሪያው ከስታርተር ጀምሮ እስከ ዲዘርት ያሉት ምግቦች ንጥረ ነገራቸው ምንድነው የያዙት ነገር? ይሄ እንግዲህ ብዙ አቪዬሽን ኢንዱስትሪዎች ላይ ያሉ ምግብ የሚያቀርቡ ኬተሪንግ ሰርቪሶች አያደርጉትም። ስለዚህ ይሄ እንግዲህ ኢትዮጵያ ኤርላይንስ ኦልሞስት ከቀዳሚዎቹ ተርታ ያሰልፈዋል ማለት ነው። ባለም አቀፍ ደረጃ እየጨመረ የመጣው የተፈጥሯዊ ምርቶች ፍላጎት ለኢትዮጵያ የግብርና ምርት አምራቾች ሰፊ የገበያ እድል የሚፈጥር ነው። የዘመቻውን መጀመር አስመልክቶ ለኢትዮጵያ አየር መንገድ ተፈጥሯዊ ምርት አቅራቢዎችም ምርቶቻቸውን ለእይታ ያቀረቡ ሲሆን የተጀመረው ጎ ኦርጋኒክ ዘመቻ እንደ ሀገር ትልቅ ምጣኔ ሀብታዊ ፋይዳ እንደሚኖረው ጠቅሰዋል። ትልቁ ነገር ደግሞ ኢትዮጵያ ኤርላይንስ በአመት 1 ቢሊዮን የሚሆን ግዢ ይፈጽማል። የተለያየ ግዢዎችን ከሀገር ውስጥም ከውጭም ግን 10% ማይሞላም ያገር ውስጥ ስለዚህ ኢትዮጵያ ኤርላይንስ ያመጣው ዛሬ ትልቁ ነገር ምንድነው አቅም ያለው ለትልልቅ ካምፓኒዎች ሆነን ራሳችን ችለን ኦርጋኒክ ሰርቲፊኬት ወስደን የበለጠ ምርቱን በብዛትና በጥራት ለማቅረብ ሁለተኛ ደግሞ አቅም የሌላቸው ደግሞ አቅም ተደግፈው ወደዚህ መጥተው አርብቶ አደርም ትንንሽ ፋርመሮችም በሙሉ ወደዚህ ገብተው የኢትዮጵያ ኤርላይንስ የሚፈልገው ዲማንድ ሁሉን በሀገር ውስጥ እንዲሟላ ለማድረግ ነው። ኢትዮጵያ አየር መንገድ የኛን ፕሮዳክት ይዞ በሚበርበት ጊዜ በየመዳረሻዎቹ ሁሉ የኛን ፕሮዳክት ስለሚያስተዋውቅ ሁሉም ዓለም ሲያቀን የኢትዮጵያ ኦርጋኒክ ፕሮዳክት ዓለም ላይ የሚሸጥድሉ በጣም ከፍ ይላል። ያ ሲሆን ኤክስፖርት መጠናችን ይጨምራል። ሀገሪቷ የፎሬን ካረንሲ አርኔ ማረክ ካፓቢሊቲዋ ከፍ ይላል ማለት ነው። በኢትዮጵያ አየር መንገድ ይብረሩ ተፈጥሯዊ ማዕድን ቋደሱ በሚል የተጀመረው ዘመቻ ለአንድ አመት በተለያዩ ዝግጅቶች እንደሚቀጥል ተጠቁሟል። በቡሬ ከተማ ከ4.5 ቢሊዮን ብር በላይ በሆነ ወጪ የተገነባው ፊቤላ የዘይት ፋብሪካ በነገው ዕለት ይመረቃል። ኢትዮጵያ የሚያስፈልጋትን የምግብ ዘይት ፍላጎት እስከ 60% የማሟላት አቅም እንዳለው የተነገረለት የዘይት ፋብሪካው በቀን ከ1500 ቶን ዘይት የማምረት አቅም አለው። ከዘይት ፋብሪካው በተጨማሪ 7 ፋብሪካዎችን ያያዘው ፊቤላ እስከ 3000 ለሚደርሱ ዜጎች የሥራ ዕድል ይፈጥራል ተብሎ ይጠበቃል። የፋብሪካውን የምርቃት ስነ ስርዓትና አጠቃላይ ሂደቱን በተመለከተ መግለጫ የሰጡት የበላይነህ ክንዴ ግሩፕ ዋና ስራ አስፈጻሚ አቶ በላይነህ ክንዴ ፋብሪካው የሀገሪቱን የዘይት አቅርቦት ፍላጎት እስከ 60% ይሸፍናል ብለዋል። ፊቤላ ዘይት ፋብሪካ የመለወጥ ምልክት ማሳያ ነው ያሉት አቶ በላይነህ ከውጭ የሚገባውን የምግብ ዘይት ፍላጎት ከመሸፈን በተጨማሪ የውጭ ምንዛሪን በማስገኘት ትልቅ ጠቀሜታ አለው ብለዋል። ሪፖርተራችን ሆናቸው ታዬ እንደዘገበው በቀጣይም የግብዓት አቅርቦት ችግሩን ለመቅረፍ ዘመናዊ እርሻን እንደሚጠቀም የገለጹት ዋና ስራ አስፈጻሚው ለህብረተሰቡም በተመጣጣኝ ዋጋ ይቀርባል ብለዋል። ከዚሁ ጉዳይ ጋር በተያያዘ ባልደረባችን ሆናቸው ታዬ በስፍራው ይገኛል ተጨማሪ መረጃ ሊያደርሰን እንደምን ውለሃል ሆናቸው?
ፊቤላ የዘይት ፋብሪካ ነገ ይመረቃል። እንግዲህ ዛሬ ፋብሪካውን የጋዜጠኞች ቡድን እንደጎበኙት መረጃው አለን። እንዲያው ባንተ እይታ ፋብሪካው ምን ያህል አቅም አለው? አመሰግናለሁ። በመግቢያሽ ላይ እንደገለጽሽው እንግዲህ ፊቤላ የዘይት ፋብሪካ የኢትዮጵያ የሚያስፈልጋትን እስከ 60% የዘይት ፍላጎት ይሸፍናል ተብሎ ነው የሚጠበቀው። ግብአት ከተሟሉለት በተለይም እስከ 20 ሚሊዮን ቶን ነው የሚፈልገው ፋብሪካው በአመት ይህንን ለማምረት ማለት ነው። ነገር ግን በአገሪቱ የማምረት አቅሙ እስካሁን ከሁለት እስከ 3 ሚሊዮን ቶን አይበልጥም። ስለዚህ ይህንን ማሟላት የሚያስችል አቅም ካለ እንዲያውም እስከ 100% መሸፈን የሚችል አቅም ነው ያለው። በአጠቃላይ ግን ይህ ፋብሪካ ነገ ይመረቃል ተብሎ ነው የሚጠበቀው። የምረቃውን ስነ ስርዓት በተመለከተ ፋብሪካው ያለበትን ደረጃ በተመለከተ የግሩፑ ዋና ስራ አስፈጻሚ አቶ በላይነ ክንዴ መግለጫ ሰጥተዋል። እንዲሁም ደግሞ የጋዜጠኞች ቡድንም የፋብሪካውን አጠቃላይ የስራ ሂደቶች ተዘዋውሮ ተመልክቷል። በዋናነት የፋብሪካ እንግዲህ በውስጡ ዘይት ከማምረት በተጨማሪ 7 ፋብሪካዎችን ይዟል። ለምሳሌ ሰሊጥን አቀነባብሮ ይልቃል። ሰሊጥ ኢትዮጵያ የውጭ ምንዛሬ ከምታገኝባቸው ዘርፎች የግብርና ምርቶች መካከል አንዱ ነው። ነገር ግን ደግሞ እሴት በመጨመር በማቀነባበር የተሻለ የውጭ ምንዛሬ የምታገኝበትን እድል ለማስፋት ትልቅ ሚና ይጫወታል ተብሎ ነው የሚጠበቀው። ከዚህ በተጨማሪ ደግሞ ኢትዮጵያ ከውጭ ድፍድፍ ዘይት የምግብ ዘይትን ታስገባለች። ይህንን በማስገባቷና እዚህ ፋብሪካ ፕሮሰስ በመደረጉ ደግሞ እስከ 30% የሚደርስ የውጭ ምንዛሬ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር መጻፋቸው ላይ እንዳቀረቡት ከ400-500 ሚሊዮን የአሜሪካን ዶላር ወጪ ይጠይቃል ኢትዮጵያ ለምግብ ዘይት በየአመቱ የምታወጣው። ይህንን በማስቀረትም ከ20-30% የውጭ ምንዛሬ ወደ ሀገር ውስጥ እንዲቀርብ በማድረግ የበኩሉ ሚና ይወጣል። እንዲሁም ደግሞ ሰሊጥን ፕሮሰስ በማድረግ የውጭ ምንዛሬ በማስገኘት ደግሞ የተሻለ ገቢ ያስገኛል። ከዚህ በተጨማሪ ፋብሪካው ለበርካታ የአካባቢው ዜጎችም እንዲሁም ለተማሩ ዜጎችም የስራ እድልን በመፍጠር አይነተኛ ሚና ይጫወታል ብለዋል ዋና ስራ አስፈጻሚው። በዋናነት ይህ ፋብሪካ በተለይ የሚያስፈልጉትን የግብዓት እንደ ዘይት፣ አሁን ድፍድፍ ዘይት ከውጭ መጥቶ ነው ፕሮሰስ ተደርጎ ለህብረተሰቡ በተመጣጣኝ ዋጋ ይቀርባል ያሉት፣ ነገር ግን ከቡሬ እስከ መተማ ባለው ቀጠና ውስጥ ከፍተኛ የሆነ ለምግብ ዘይት ምርት የሚያገለግሉ እንደ አኩሪ አተር፣ ሰሊጥ የመሳሰሉ የቅባት እህሎችን ማምረት የሚያስችል ቦታ ነው። ስለዚህ አርሶ አደሩ ይህንን ምርት በማምረት ለፋብሪካው ግብዓት እንዲያቀርብም ጥሪ አቅርበዋል ዋና ስራ አስፈጻሚው። 7 የሚደርሱ ፋብሪካዎች መካከል አንደኛው የሳሙና ፋብሪካ አለው፣ እንዲሁም ደግሞ የካርቶን ፋብሪካ አለው። እነዚህ ሁሉ የበለጠ ተስፋፍተው የሚቀጥሉበት እንዲሁም ደግሞ ሀገሪቱ ወደ ኢንዱስትሪ መር ለመሸጋገር በምታደርገው ጥረት የበኩሉ ሚና እንደሚወጣ ነው የገለጹት ዋና ስራ አስፈጻሚው። በዋናነት እንግዲህ የበላይነ ክንዴ ግሩፕ ያስገነባው ይህ ፊቤላ ዘይት ፋብሪካ ወደ 4.5 ቢሊዮን ብር ወጪ የተደረገበት ሲሆን ላለፉት 7 ዓመታት ግንባታው ሲከናወን ቆይቶ በነገው ዕለት ከፍተኛ የመንግስት ባለስልጣናት በተገኙበት ይመረቃል ተብሎ ነው የሚጠበቀው። ይህንንም ለተመልካቾቻችን ተከታታይ መረጃዎቻችን የምናደርስ ነው የሚሆነው። ለአሁኑ ያሉ መረጃዎች ግን እነዚህ ናቸው። ማርታ ሁናቸው፣ ለሰጠህን ተጨማሪ መረጃ እናመሰግናለን። ዜናዎቻችን ይቀጥላሉ። በኢትዮጵያ ለሁለተኛ የከተሞች ልማታዊ ሴፍቲኔት ስራ እድል ፈጠራ ፕሮግራም 550 ሚሊዮን ዶላር በጀት ተመድቦ ስራ ለመጀመር ዝግጅት እየተደረገ መሆኑን የፌዴራል የከተሞች ስራ እድል ፈጠራና ምግብ ዋስትና ኤጀንሲ ገለጸ። የአማራ ክልል የፕሮግራሙን ማብሰሪያ መድረክ በወልዲያ ከተማ አካሂዷል። አባዲ ወይናይ። በሀገር አቀፍ ደረጃ የስራ እድል ፈጠራ ትኩረት ተሰጥቶበት እየተሰራ ይገኛል። ባለፉት 6 ወራት በተለያዩ ከተሞች ለ800 ሺህ በላይ ዜጎች የስራ እድል መፈጠሩን ነው የፌዴራል የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ የገለጸው። የኤጀንሲው የኮሚኒኬሽን ጉዳዮች ቡድን መሪ ወይዘሮ አወዘነች ነጋሽ እንደገለጹት በግማሽ በጀት ዓመቱ በሀገሪቱ ከተሞች የስራ እድል ፈጠራ ከእቅድ በላይ ተከናውኗል ብለዋል። ከዚህ ከ871,383 የስራ እድል ውስጥ ወደ 61.1% የሚሆኑ ቋሚ የስራ እድል ነው። ይሄ በጣም አበረታች ውጤት ነው ብለን ማለት እንችላለን። ምክንያቱም ከዚህ በፊት በስራ እድል ፈጠራ ስራችን የሚፈጠሩ የስራ እድሎች ጊዜያዊ ናቸው። ጊዜያዊ የስራ እድሎች ደግሞ ተመልሰው ወደ ስራ ፈላጊነት ዜጎች የመግባት ሁኔታ ስላለ በጣም እንቸገርበት ነበር። የስራ እድል የተፈጠረላቸው በማኑፋክቸሪንግ፣ በጨርቃጨርቅ፣ በቆዳ ስራና በኮንስትራክሽን ዘርፎች ናቸው። የስራ እድል ከተፈጠረላቸው ዜጎች መካከልም 41 በመቶ የሚሆኑት ሴቶች ናቸው ተብሏል። ግንባታቸው የተጠናቀቁ ከ1800 በላይ የማምረቻና መሸጫ ሼዶች ለተጠቃሚዎች መተላለፋቸውን ወይዘሮ አቦዘነች ተናግረዋል። ወደ 2222 ሼዶችን ለ12038 ኢንተርፕራይዞች ለማስተላለፍ አቅደን 1858 የሚሆኑ ሼዶችን ለ6333 ኢንተርፕራይዞች ማስተላለፍ ተችሏል። ሼዶቹ ሲገነቡ
ህንጻዎችን መገንባት ብቻ ሳይሆን ወደ 1850 ለሚሆኑ ሼዶች መሰረተ ልማት መሟላት አለባቸው ተብሎ በ6 ወር ቅር ተይዞ ለ1200 ሼዶች መሰረተ ልማት እንዲሟላላቸው ተደርጓል። በበጀት አመቱ ለዜጎች የሥራ ዕድል ፈጠራ ድጋፍ ለማድረግ ከቁጠባ የተሰበሰበ 5.8 ቢሊዮን ብር ብድር ተሰጥቷል ብለዋል ኃላፊዋ። በክልሎች የተለያዩ አማራጮችን በመጠቀም አውደሪ በማዘጋጀት የገበያ ትስስር መፈጠሩንም ገልጸዋል። በግማሽ አመቱ እንግዲህ ወደ 145350 ኢንተርፕራይዞችን ወደ 9.1 ቢሊዮን ብር የሚሆነ የገበያ ትስስር ለመፍጠር ነበር እቅድ ያዝነው። ወደ 9.1 ቢሊዮን ብር የገበያ ትስስር መፍጠር ተችሏል። ለ62000 በላይ ለሚሆኑ ኢንተርፕራይዞች የተለያየ አማራጮችን በመጠቀም ከተቋማት ጋር በማስተሳሰር በአቅርቦት በስፋት ደግሞ ክልሎችን በፌደራል ደረጃም በሚዘጋጁ ኤግዚቢሽንና ባዛሮች አማካይነት ኢንተርፕራይዞች ምርቶቻቸውና አገልግሎታቸውን እንዲሸጡ እንዲያስተዋውቁ የማድረግ ስራ በስፋት ተሰርቷል። ኢንተርፕራይዞቹ እያመረቱት ያለው ምርት ከጊዜ ወደ ጊዜ እየተሻሻለ መምጣቱ የተገለጸ ሲሆን ህብረተሰቡም በሀገር ውስጥ የሚመረቱ ምርቶችን የመግዛት ባህሉን የበለጠ ማዳበር እንደሚገባም ተገልጿል። ዘገባው የኢዚያ ነው። የቢዝነስ ዜናዎቻችን እነዚህ ነበሩ።